ሰላም ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ ዜናዎችን ነው ተጀምረው። የለቱን ዕለታዊ ዜናችንን አበይት ነጥቦቹን አስቀድመን አስተዋውቃችሁ። ባህር ዳር ከተማ አሁንም ለቀናት የዘለቀ ጸሎትና ሱባኤ ላይ ነች። የባህር ዳር ከተማ ሰሞንኛ ጸሎት አላማው መዳረሻ ምን ይሆን? በዜናችን የምትሰሙት ይሆናል። ተጠባቂዎቹ ተሽከርካሪዎች መቀለ ከተማ ገብተዋል። ህዋት የኢትዮጵያ ሀገር መከላከያ ሰራዊት የተኩስ አቁም አዋጅ ሳይሆን ያወጀው ትግራይን ቀለበት ውስጥ መክተት ነው ሲል እየከሰሰ ይገኛል። በሌላ መረጃ ዛሬ ወደ ራያ ለማጣ የሚሰሙ መረጃዎች በኮረም በኩል የአማራ ልዩ ኃይልና የህዋት ተጠቃዮች ተኩስ ላይ እንደነበረው የሚጠቁሙ መረጃዎች ወጥተዋል። በኢትዮጵያና በሩሲያ መከላከያ ኃይሎች መካከል ሲደረግ የነበረው የጋራ ውይይት ለሶስት ቀናት ሲካሄድ ቆይቶ ተጠናቋል ተብሏል። የኤርትራ ማስተዋቂያ ሚኒስትር በትግራይ ክልል ተጠልለው የሚገኙ ኤርትራ ስደተኞች እየተገደሉ ስለመሆናቸው በትዊተር ገጻቸው ላይ ጽፈዋል። በህዳሴ ግድብ ላይ የሚደረግን ጫና ለማስቆም ያለመ እጅግ ሰፊ ህዝባዊ ሰልፍ በአዲስ አበባ ሊካሄድ ስለመሆኑም ተሰምተዋል። እነዚህ በዕለታዊ ዜናዎቻችን የሚዳሰሱ አበይት ነጥቦች ናቸው። እንድታደምጡን በአክብሮት ጋበዘን። ወደ ቀዳሚው ጉዳያችን አመርተናል። ባህር ዳር ከተማ የአደባባይ ምህላና ጸሎት ላይ ትገኛለች። ለሶስት ቀናት በባህር ዳር ከተማ ሲካሄድ የነበረው የአደባባይ ምህላና ጸሎት ፕሮግራም ተጠናቋል። ካለፈው አርብ ጀምሮ የአደባባይ ምህላና ጸሎት በባህር ዳር ከተማ መስቀል አደባባይ ምዕመናን፣ ቀሳውስትና ቤተክርስቲያናት ሊቃውንትና አባቶች በተገኙበት ሲካሄድ ሰንብተዋል። በዚህ ስነ ስርዓት ላይ የተገኙት የቅዱስ ሲኖዶስ አባልና የባህር ዳር ሀገረ ስብከት ሊቀ ጳጳስ አቡነ አብርሃም ዓለሙን ሁሉ አዚም ይዞታል ሲሉ ተደምጠዋል። በቤተሰብ በጎረቤት በሀገርና በዓለም ደረጃ የከፋ የመጣውን የዘረኝነት የጎጠኝነትና የክፍፍል የልክፍት የጥላቻ የደዌና የቂም አዚም ማስወገድ የሚቻለው በጸሎት እንደሆነ ገልጸዋል። ትናንት በማጠናቀቂያው ዕለትም ሰይጣን በዘርና በቋንቋ እየከፋፈለ እያጋጨን እያራረቀን ነው፣ ክፋትን የሚሰሩ ተንኮል የሚጠነስሱ ወደ ልቦናቸው እንዲመለሱ ተግተን እንጸልይ ሲሉም ተማጽነዋል። በሶስት ቀን ትልቁ ዓላማ ሰላም ፍለጋ በረከት ፍለጋን ያሉት አቡነ አብርሃም መርገምቱን ኃጢአቱን ጥላቻውን መለያየቱን እሰጥ አገባውን ውዝግቡን አምላክ እንዲያስወግድልንና በፋንታው ፍቅርን አንድነትን መተሳሰብን እንዲያመጣልን ተግተን እንጸልይ ብለዋል አቡነ አብርሃም። ሽማግሌዎች ወጣቶች ወደ መልካም ስነ ምግባር እንዲመለሱ ሀገራቸውንና ህዝባቸውን የሚወዱ የሚያከብሩ እንደሆኑም ምከሩ፣ ገስጹ፣ አስተምሩ ሲሉም አሳስበዋል። ልዩ ልዩ አርዕስት እየሰጡ የሚያዋግኑን ሀያላንም ልብ ይስጣቸው ሲሉ ተመኝተዋል አቡነ አብርሃም። ተጠባቂዎቹ ተሽከርካሪዎች ወደ ትግራይ ክልል ገብተዋል። ለሁለት ሳምንታት ወደ ትግራይ ሲጓጓዝ የነበረ የሰብአዊ እርዳታ መቀለ ከተማ እየገባ መሆኑን የዓለም የምግብ ድርጅት ይፋ አድርጓል። አሁን በትግራይ የምግብ እርዳታ የሚያስፈልጋቸውን 2.1 ሚሊዮን ሰዎች ለመድረስ 1000 ሜትሪክ ቶን የህይወት አድን ምግብ ማድረስ ያስፈልጋል ብሏል የዓለም ምግብ ፕሮግራም በትዊተር ገጹ ላይ ባሰፈረው መረጃ። የዓለም ምግብ ፕሮግራም በኢትዮጵያ ትግራይ ክልል የሚያደርገውን የእርዳታ ስርጭትን የቀጠለ ቢሆንም አሁንም ድረስ በመዳረሻዎች ችግሮች እየገጠመ ነው ሲል ባለፈው ሳምንት መግለጹ የሚታወስ ነው። በችግሮቹ ምክንያት የህይወት አድን አቅርቦቶች ስራው ወደ ኋላ ቀርቷል በማለት በትግራይ የዓለም ምግብ ፕሮግራም የአስቸኳይ ጊዜ አስተባባሪ ቶሚ ቶምሰን መናገራቸው የሚታወስ ነው። በዚህ ሰዓት በክልሉ የተወሰኑ ዞኖች ውጊያው መቀጠሉንና ውጊያውን ተከትሎ ከ35 በላይ የድርጅቱ ሰራተኞች መታፈናቸውን አስተባባሪው በሳተላይት ስልክ ከመቀለ መናገራቸውን ሮይተርስ ዘግቦ ነበር። ግጭቱ በትግራይ ክልል ከተጀመረ ከ8 ወራት በኋላ የፌዴራል መንግስት የተናጠል ተኩስ አቁም አውጆ የትግራይ ክልልን ለቆ መውጣቱ ይታወሳል። መንግስት ከትግራይ ክልል የወጣው ለትግራይ ቀውስ ፖለቲካዊ መፍትሄ ለመስጠት መሆኑን በወቅቱ ገልጾ ነበር። መንግስት ሰራዊቱን ከመቀለ ማስወጣቱን ካስታወቀ በኋላ የህወሓት ኃይሎች መቀለና ሌሎች የክልሉን አካባቢዎች ተቆጣጥረዋል። መንግስት በትግራይ እርዳታ ለማድረግ ለሚፈልጉ አካላትም እርዳታው እንዲያደርጉ እንዳመቻቸ ማስታወቁ የሚታወስ ነው። የህወሓት አመራሮች የኢትዮጵያ ሀገር መከላከያ ሰራዊት ከትግራይ ክልል ለቆ የመውጣቱ ምክንያት ትግራይን ለመክበብ ታስቦ ነው በሚል ክስ አቅርበዋል። በዚህም ክልሉን ቀለበት ውስጥ ከተውታል ያሉት የህወሓት አመራሮች ለተለያየ መገናኛ ብዙሃን በተለይም ለባህር ማዶ ሚዲያዎች ቃለ ምልልስ የሰጡት አመራሮቹ የኢትዮጵያ መከላከያ ሰራዊት ከትግራይ ክልል ለቆ ከወጣ በኋላ የታወጀው የተኩስ አቁም ተፈልጎ ሳይሆን ክልሉን ለመክበብ አስቦ ነው በሚል የኢትዮጵያን መንግስት ከሰዋል። ይህ ጥያቄ ለአምባሳደር ታዬ አጽቀሥላሴ ቀርቦላቸው የነበረ ሲሆን በጸጥታው ምክር ቤት የኢትዮጵያ ቋሚ ተጠሪው አምባሳደር ታዬ ክሱን በማጣጣል ያወጅ ነው የሰላም አዋጅ ነው፣ ለሰብአዊ ድጋፍ የሚያመች የተኩስ አቁም ነው ሲሉ ነው ለጋዜጠኞች የመለሱት። በሌላ መረጃ ዛሬ ከወደ ራያ ለማጣ በኩል የሚወጡ መረጃዎች እንደሚያሳዩት በኮረምና አሸንጌ ሀይቅ አካባቢ ውጊያ እየተካሄደ እንደሆነ የሚያሳዩ ናቸው። በዚህ ውጊያ የአማራ ልዩ ኃይል በርካታ የህወሓት ተዋጊዎችን እንደደመሰሰና እንደዚሁም በምርኮ እንደያዘ ለማወቅ ተችሏል። በርከት የሚሉት የህወሓት ተዋጊዎች ደግሞ እድሜያቸው ያልደረሱ ህጻናት መሆናቸው ነው መረጃዎቹ የሚጠቁሙት። ከዚህ በአንጻሩ ደግሞ በህወሓት በኩል የአማራ ክልል ፖሊስ ኮሚሽን ተሽከርካሪ ማርከናል በሚል ከታርጋ እስከ ተሽከርካሪዋ ድረስ በማሳየት ላይ ይገኛሉ። ነገር ግን ውጊያዎቹን ተከትለው ከሁለቱም ወገን እስካሁን የተሰጡ ይፋዊ መግለጫዎች የሉም።
በኢትዮጵያና በሩሲያ ወታደራዊ ኃይሎች መካከል ሲካሄድ የነበረው የሶስት ቀናት ውይይት ተጠናቋል። ኢትዮጵያና ሩሲያ በወታደራዊ ቴክኒክ ዘርፍ በጋራ ለመስራት በሚያስችላቸው ሁኔታ ላይ በማተኮር ለሶስት ቀናት ሲካሄድ የቆየው ውይይት ነው የተለያዩ ስምምነቶች ላይ በመድረስ የተጠናቀቀው። ለ11ኛ ጊዜ የተካሄደው ይህ ውይይት በ10ኛ የጋራ ውይይት ላይ የተደረሱ ስምምነቶችና አተገባበርን በጥልቀት ተመልክተዋል። አሁን የተደረሰው ስምምነት የሁለቱን አገራት የቆየ ወዳጅነት ይበልጥ የሚያጠናክርና ይበልጥ በማቀራረብ አብሮ መስራት የሚያስችል መሆኑን በውይይቱ ማጠቃለያ ላይ የተገኙት የመከላከያ ፋይናንስ ዘርፍ ሚኒስትር ዴታ ማርታ ሊዋጂ ገልጸዋል። የሰራዊቱን አቅም በእውቀት በክህሎትና በቴክኖሎጂ ለማዘመን ለሚደረገው ጥረትም የሁለቱ ሀገራት ስምምነት ፋይዳው የጎላ መሆኑን ሚኒስትር ዴታው ተናግረዋል። በውይይቱም ከሩሲያ ፌዴሬሽን ወታደራዊ ኃይል የቴክኒክ ዘርፍ የተለያዩ ተቋማትና ከኢፌድሪ መከላከያ ልዩ ልዩ ክፍሎች የተውጣጡ ባለድርሻ አካላት ተሳታፊዎች ነበሩ። የኤርትራ ማስተዋቂያ ሚኒስትር በትግራይ ክልል ተጠልለው የሚገኙ ኤርትራን ስደተኞች እየተገደሉ ነው ሲሉ በትዊተር ገጻቸው ላይ ይፋ አድርገዋል። የኤርትራ ማስተዋቂያ ሚኒስትር ሆኖት የማና ገብረ መስቀል ህዋት በስደተኛ ጣቢያዎች ውስጥ ባሉ ንጹሃን ኤርትራውያን ላይ ሳይቀር በበቀል ተነሳስተው ጭፍጨፋ እየፈጸመ ይገኛል ባናቸው። ህዋት እየፈጸመ ያለው የበቀል ግድያና ጭፍጨፋ ብሎም የድርጅቱ ህገወጥ ተግባራት በተለያዩ መንግስታት ድርጅት ስር ባሉ ኤጀንሲዎችና የድርጅቱ አፍቃሪ መገናኛ ብዙሃን ቸል መባሉንም ገልጸዋል። በጀኔቫ የኤርትራ ኤምባሲ ይፋ ባደረገው መረጃ መሰረትም ትግራይ ክልል ባሉ የስደተኛ ጣቢያዎች ውስጥ የሚገኙ ንጹሃን ኤርትራውያን እየተገደሉ ይገኛሉ። በጀኔቫ ያሉት የኤርትራ አምባሳደር በዚህ ጉዳይ ላይ ከተባበሩት መንግስታት ድርጅት የስደተኞች ኮሚሽን ጋር መነጋገራቸውን ኤምባሲው አስታውቋል። ከዚህ መረጃ በፊትም አምነስቲ ኢንተርናሽናል ባወጣው መረጃ መሰረት በትግራይ ክልል ያሉ ንጹሃን ዜጎች የደህንነት ስጋት እንደተጋረጠባቸው ጠቅሶ ስጋቱን ማስታወቁ የሚዘነጋ አይደለም። በተመሳሳይም ድንበር የለሽ ሐኪሞች ቡድን የጤና ተቋማት መዘረፋቸውና ንጹሃን ዜጎችም ለከፍተኛ እንግልት መጋለጣቸውን አስታውቆ ነበር። በመጨረሻም በኢትዮጵያ ዳሴ ግድብ ግንባታ ላይ የሚደረጉ ጫናዎችን ለማስቆም ያለመ ሰፊ ሰልፍ በአዲስ አበባ እንደሚካሄድ ተገልጿል። 5 ሚሊዮን ሰልፈኞች ተሳተፉበት የተባለው ሰልፍ ነው የፊታችን ሐምሌ 16 ቀን እንደሚካሄድ ተነገረው። ሰልፉ የግድቡን ሁለተኛ ዙር ሙሌት ለመደገፍና ዓለም አቀፍ ጫና ለማውገዝ ዓላማ ሰንቆ የኢትዮጵያ ተስፋ በሚል መሪ ቃል ነው እንደሚካሄድ ተነገረው። ይህንን ሰልፍ ዩዝ ኔትወርክ ፎር ሰስተነብል ዴቨሎፕመንት የተሰኘ መንግስታዊ ያልሆነ ተቋም ከዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤትና ከሲቪል ማህበረሰብ ድርጅቶች ኤጀንሲ ጋር በመተባበር መሆኑ ነው እንደሚያካሄደው የታወቀው። ሰልፉ በተለያየ ሀገሪቱ አካባቢዎች እንደሚደረግም ይህ መንግስት ያልሆነ ድርጅት ለመገናኛ ብዙሃን በሰጠው መግለጫ አስታውቋል። የተወደዳችሁ የሸገር ታይምስ ቤተሰቦች የሸገር ታይምስ ዕለታዊ ዜናዎች የሰማችኋቸውን መስላለሁ። ስላደመጣችሁ አመሰግናለሁ። በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።